እኔ ይበልጣል ኤልያስ ሳምባጮ ባላለው አሁን በአማርኛ ኢንተርቪው አድርገ ብሎይ ነውና የኔ ስም ይበልጣል ኤልያስ ባላለው እኔ መጣሁት ከኢትዮጵያ ነው አሁን ያለሁት ባርሴሎና ቢዋን ሶከር አካዳሚ ላይ ነውና እኔ በጣም ትልቅ ራዕይ አለኝ ለዚህ ራዕይ በጣም በሚገባ ትሬኒንግ እየሰራው ነው በጣም ስትሮንግ የሆነ በሳምንት ውስጥ በጣም ስትሮንግ የሆነ ትሬኒንግ በዚህ ሰዓት እየሰራው ነው ይሄ ትሬኒንግ ነገ እኔ ያሰብኩትን ራዕይ 100% እንደሚያሳካልኝ እንደሚረዳልኝ እርግጠኛ ነኝ ከትንሽ ጊዜ በኋላ በባለንደር ተርታ እንደምገባ እርግጠኛ ነኝ ጌታም ይረዳኛል እና በጣም በጣም አመሰግናለሁ ያለው ሁኔታ ባርሴሎና ላይ በጣም በጣም ምቹ ነው በጣም በጣም ከሚባለው በላይ ለኔ ተመችቶኛል እና በጣም በጣም አመሰግናለሁ